ወደ ቻናል የመጣችሁ ዛሬ ይዤላችሁ የመጣሁት በኦቨን የሚጠበስ የአሳ ምግብ ነው። ያው ምን ተጠቀመው ሆል ፊሽ ነው ወይም ያተቆራረጠው ማለት ነው ከነጭንቅላቱ ያለው እና አብሮ ምን በላበት ደግሞ የአናናስ ሳልሳ ነው። አሁን ወደ አጠገጃጀቱ እንሄዳለን። እዚህ ጋር እንደምታዩት አሳለኝ ዛሬ እኔ የምጠቀመው ስናፐር ነው። የፈልጋችሁትን አሳ መጠቀም ትችላላችሁ። ያው ፍላሹ ነጭ መሆን አለበት። ሲባስም ቢሆን ያው ይሄኛው ዛሬ ፍሬሽ ስለሆነ ይሄን ነው የጠቀምኩት። በጣም ተለቀተለቅ ያለ ስለሆነ በደንብ አንደኛው ለሁለት ሰው ይበቃል ማለት ነው። ከዛ እዚህ ጋር ሲባሱ ስናፐሩን ሲዝን የምናደርግበት ሌመን ፔፐር ሲዝን ይባላል። ጋርሊክ፣ ቂቤ፣ ሎሚ እና ሲላንትሮ ሽንኩርት ማለት ነው። ይሄ ጠቅላላ ያው ከአሳው ጋር አርገ ነው ኦቨን ነው የምንከትበት ማለት ነው። እዚህ ጋር ደግሞ እንደምታዩት ለፓይናፕሉ ሳልሳ ወይም ለዚህ ለአናናሱ ሳልሳ የምንሰራበት ነገሮች ናቸው። ያው ይሄኛው አናናሱ ነው፣ የጎመን ዘር ቅጠል ወይም ያው ሲላንትሮ የምንለው እዚያ ጋር ቃሪያ ላይ ሽንኩርትና ሎሚው ያው መጨረሻ ላይ ጋርኒሽ ለማድረግ ነው ለአሳው አክቹሊ ለሱ አይደለም። እና እዚህ ጋር ዘይት አለኝ እንደምታዩት። ዘይቱ ያው ለአሳው ነው። ሳልሳው ላይ ምንም አይነት ነገር አንጨምርም፣ አሳያችኋለሁ ማለት ነው። ሰው መጀመሪያ የማደርገው አሳውን አንዳንዴ ያው በደንብ ስለማያጽሩት ቆዳውን ቤት ስትመጡ ያው ቼክ አድርጉት እስኪኑ ሁሉም ሽሉን መነሳቱን። እኔ ወደ እሱን አጥቤ አጽድቼዋለሁ፣ ምንም ነገር የለውም። ሰው እሱን ቆራርጬ ዘይቱን ሽንኩርቱን አዘጋጅቼ ያው መርኔት አድርገና ወደ ኦቨን ማስገባት ነው። ኦቨኔ ኦልሬዲ ኦን አድርጌዋለሁኝ እኔ 400 ነው ያደረኩት። ሰው ይሄንን እስከማዘጋጅ አትሊስት አንድ 15 ደቂቃ እንዲግል ስለፈለኩኝ ነው። ኦቨናችሁ በጣም ቢግል ቆንጆ ነው። ምክንያቱም ፈጠን አድርገን እንደ ግሪል አድርገን ነው ኦቨን የምንጠቀመው። ዝም ብሎ ቁጭ እንዲል አንፈልግም ኦቨን ውስጥ ማለት ነው። ሌመን ፔፐር ሲዝኒንግ ስትጠቀሙ ጀስት ቼክ አርጉት መጀመሪያ ምን ያህል ጨው እንዳለው። አንዳንድ የሚሸጡት በጣም ጨው ያበዙበታል እና እሱን አይታችሁ የሚያስፈልገው ከሆነ እንድትጨምሩ፣ ማያስፈልገው ከሆነ ግን በብዛት ይበቃዋል። እኔ ይሄንን ያው ቤት ስለሰራው ታውቃለሁ ምን ያህል ጨው እንዳለበት። ሰው ትንሽ ጨምራለሁ ማለት ነው። እዚህ ጋር ትንሽ ያው ቆንጆ በርበሬ አድርጌበታለሁ። እንደምታዩት ሚክስቸሩ ይህንን ይመስላል። ያው ጋርሊኩን፣ ዘይቱን፣ ይሄ ሌመን ፐር ሲዝኒንግን አድርጌበታለሁ። አሁን አሳውን ጀስት እንቆራረጠዋለን ስላችሁ ያው ምን እንደሚባለው በአማርኛ ጠፋብኝ። ጀስት ወጋ ወጋ ነው እንትኑ እንዲገባ ማለት ነው፣ ፍሌቨሩ ወደ ውስጥ እንዲገባ ነው የምናደርገው። አሳችሁ ትንሽ ከሆነ ሶስቴም መቁረጥ ትችላላችሁ። ይሄ ግን ተለቀ ስላለ ነው በዛ አድርጌ የምቆርጠው። ሰው ገልብጠን በጀርባውን ሰው እዚህ ጋር ሌላ ንጹህ ትሬ አዘጋጅቻለሁ ወይም ቤክ የምናደርግበት ፓርሽመንት ፔፐር ከስር አስቀምጫለሁ። እኔ ይሄ ፓርሽመንት ፔፐር ለቤኪንግ ነው በብዛት የምንጠቀመው። እንትን ስለጨረስኩኝ ነው ይሄ የነንስቲክ ስፕሬይ ስለጨረስኩኝ ነው እሱን ያደረኩት። ነንስቲክ ስፕሬይ አድርጋችሁ መጠቀም ትችላላችሁ። ይሄም ካላችሁ ፓርሽመንት ፔፐሩ ይሰራል ማለት ነው። ሶ ያው የሽንኩርቱን ሚክስቸር አንዴ በደንብ አሳውን ከቀባ ነው በኋላ እዚህ ጋር ያዘጋጀሁትን ሽንኩርት፣
cilantro ካውስ እናስቀምጣለን ማለት ነው እዛ ያው ሆድ ውስጥ ማለት ነው እንደት lemon pepper seasoning ካለላችሁ ቤት ውስጥ እንትን fresh ሎሚ ጨምቃችሁ በሱ ፋንታ መጠቀም ትችላላችሁ ከዛ ያው የምትጨምሩትን የጨውና የቁንዶ በርበሬ መጠን በዛ ማረግ ነው ማለት ነው እና ይሄን ቂቤ ምንድነው ማደርገው እዚ የሰነጠቁት ለቅድም እንደዚህ ወጓለሁን ያው የቀለጠ ወደ ሁሉም ጋር ይዳረሳል እንደምታዩት ይሄን ይመስላል ኦቨኑ ሬዲ ነው አሁን ከተውና ለ20 ደቂቃ መጀመሪያ በ400 ዲግሪ ነው የማበስለው ከዛ በኋላ የሚያስፈልግ ከሆነ እንጨምርበታለን ተለቀስ ለሚላሳው ምናልባት 10 ደቂቃ ብንጨምር ነው ብዙ አይፈጅም አሁን ደግሞ ፓይናፕል ሳልሳውን የአናናስ ሳልሳውን እንሰራለን ፓይናፕሉን ስትገዙት ይነው እዚህ ሀገር አንዳንዴ ሳይበስል ጥሬውን ነው የሚሸጠው የበሰለውን ካገኛችሁ ያው መቼም ቢጫ ሲሆን ይታቁታላችሁ ሲበስል ቢጫም ሆኖ ሲጀምር ማለት ነው ካገኛችሁት ጥሩ ነው ካላገኛችሁት ግን እቤት ገዝታችሁ ለተወሰነ ቀን ውጭ ማስቀመጥ ትችላላችሁ እንዲበስል ማለት ነው ፍሪጅ ካረጋችሁት ግን አይበስልም ያው ውጭ መተው አለባችሁ ለሁለት ወይ ለሶስት ቀን እንደ ጥሬነቱ እንግዲህ ይወሰናል ምን ያህል ቀን እንደሚፈጅ የሚያስፈልገን ነገር ቆራርጫለሁ እንደምታዩት ሰው እዚህ ጋር ፓይናፕሉን ቀምሳችሁ እዩት አንዳንድ ፓይናፕል በጣም የሚጣፍጥ አለ አንዳንድ ደግሞ የፈለገ ውጭ አስቀምጣችሁ ብታበስሉትም ትንሽ ቁምጠጥ የሚል አለ የሚቆመጥጥባችሁ ከሆነ ፓይናፕሉ እኔ እዚህ ጋር ትንሽ አጋቤ ያስገባበታለሁኝ ፓይናፕሉ ግን ቀምሳችሁት በጣም ነው የሚጣፈጠው ከሆነ ምንም ይሄን ማስቀባት አያስፈልግም ራሱ ጣፋጭ ስለሆነ በቂ ነው ማለት ነው እና ያው የኔ ትንሽ ስለቆመጠጠብኝ ነው ይሄንን የማደርገው so just agave ትንሽ ቆንዶ በርበሬ እና ጨው አርጋ መደባለቅ ብቻ ነው ሌላ ምንም ነገር አያስፈልገውም እንደምታዩት ይሄንን ይመስላል በጣም ቆንጆ ካለር አለው ያጋን ህል ደግሞ ይጣፍጣል 20 ደቂቃ ሞልቶታል አሁን አሳውን ቼክ እናደርጋለን እንደምታዩት አሳው ኦልሞስት ደርሷል በጣም ትንሽ ነው የቀረው ትንሽ ፈርም እንዲሆን ስለምፈልግ ምንድን ነው የማደርገው ኦቨኑን ኦል ዌይ ቱ ብሮይል የሚለው ላይ አረግና መልሼ ቀጥተዋለሁ አንድ ለሰባት ደቂቃ እሱ ያው በሃይ ቴምፕሬቸር ሲበስል ትንሽ ጠንከር ይላል አሳው ደርሷል አሁን ያው እናቀርብና እንመገበዋለን ማለት ነው እንደምታዩት ይሄንን ይመስላል በጣም ነው የሚያምረው ካለው ቴስቱን እንግዲህ ቀምሰናዋለን እዚህ ጋር ቀደም ከማብሰላችን በፊት ያረኩትን እነዛ ሽንኩርት ሎሚ ከውስጥ አውጥቻለሁኝ ትንሽ የሽንኩርት ትቻለሁኝ ያው ሽንኩርቱ ስለበሰለ መብላት ስለምንችል ማለት ነው አብሯል ግን ሎሚውንና የድንብላል ቅጠሉን አውጥቼ ጥየዋለሁኝ ከዛ ያው ከጎን ያረኩት ፍሬሽ ሎሚ ነው ከላይ ስኩዝ አድርገን ለመብላት ነው እና እንግዲህ እዚህ ጋር ሰርቭ ያደረኩት ከራይዝ ጋር ነው እናንተ ከፈልጋችሁ ነገር ጋር ማረክ ትችላላችሁ
አሳያችኋለሁ። በጣም ነው የሚጣፍጠው። መቼም ያው እንደዛ ነው ምለው ራሴ ስለሰራሁት ገነ ቆንጆ ነው። በጣም ቀላል ምግብ ነው ለዚላ ሰመር ለሙቀት የሚሆን አይከብድም፣ ቅባት የለውም እና ትወዱታላችሁ ብዬ ገምታለሁ። እንግዲህ ይሄንን ቪዲዮ ከወደዳችሁ ፕሊስ ሼር አድርጉ፣ ሰብስክራይብ ማድረግ እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።